ይልቅ እኔ የሚያሳስበኝ እነ ጆሃር መፈታት ነው። ዋናው ነገር የሚያሳስበኝ እኔ ለምን የኦሮሚያ ክልል አልተረጋጋም? አሁን ለጊዜው ሰላም የመሰለ ነገር ሊመስል ይችላል እንጂ ግን ውስጡን እያንቀላፋ ያለ ሰላም ነው ያለው እና በአመድ የተሸፈነ ቋያ እንደምንለው አይነት ነው እና የበለጠ የእነዚህ ሰዎች መውጣት በተለይ ጆሃር መውጣት የበለጠ እዚህ አካባቢ ያለውን ያቀጣጥለዋል። ስለዚህ እዚህ አካባቢ አሁንም ሰላም የለም። የበለጠ ደግሞ የጆሃር መውጣት ነገሮች ሁሉ እንዲበላሹ ያደርጋል። የኦሮሚያ በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን የሚለውን ነገር እሱን ማጥፋት ያስፈልጋል። ምንም ማድረግ አንችልም። ምክንያቱም ለአማራ ደህንነት ሲባል አሁንም እንኳን ከውጭ አሉት የአማራ የኦሮሞ የኦነግ ቀርቶ አገር ውስጥ ያለ እዛው አማራ ክልል ውስጥ ያለው ችግር አማራ ክልል ሊፈረካከሳት የሚችል ነው።